ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ ፈርኒቸሮችን የተሰሩበትን ማቴሪያል ዋጋቸውን በጎርጀስ ፈርኒቸር በመገኘት ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ሰላም፣ እንዴት ነሽ? እስቲ ራሳችሁን ለተመልካች አስተዋውቁ። ጎርጀስ ፈርኒቸር እንባላለን። በፈርኒቸር ስራ ዘርፍ ላይ የተሰማራ ነው። የ10 አመት የስራ ልምድ አለን። በዚህ እንት ላይ በደንብ እየሰራን ነው። በፈርኒቸር ዘርፍ ላይ ምን አይነት ፈርኒቸሮችን እናንተ ጋር ማግኘት ይችላል? የቤት ውስጥ እቃዎች፣ የባርና ሬስቶራንት ወንበሮች፣ ጠረጴዛዎች እና የህፃናት እቃዎችን በአጠቃላይ እንይዛለን። ለምሳሌ ከቤት ውስጥ ሶፋ፣ ዳይኒንግ ቴብል፣ የተለያዩ ወንበሮች፣ ድሬሲንጎች፣ አልጋዎች፣ ሁሉንም እቃዎች እንይዛለን። የልጆችም የአዋቂም አጠቃላይ እንይዛለን። ሁሉንም አጠቃለን። አምራቾች ናችሁ? አዎ፣ እኛ አምራቾች ነን። በስራችን ከ130 በላይ ሰራተኛ አለን። በደንብ በቲም ተዋቅረን እያንዳንዱ እቃ ላይ እያንዳንዱ ፕሮሰስ ላይ በደንብ የበሰሉ ስራዎችን ነው የምናወጣው። እቃውም ከወርክሾፕ ተመርቶ ሱቅ ላይ ከመጣ በኋላ ከስተመርን በደንብ አማክረን እንደሚገዛው የዋጋ መጠን ዴሊቨሪ፣ አንዳንድ ሰርቪሶችም እንሰጣለን። ለምርቶቻችሁ ምን አይነት ማቴሪያል ነው የምትጠቀሙት? ምን ያህልስ ጥራታቸውን የጠበቁ ናቸው? ለምርቶቻችን የተለያዩ ማቴሪያሎችን እንጠቀማለን። ያው የተለያየ አይነት ምርት እንደመሆኑ መጠን ዲዛይኑም የተለያየ ስለሆነ የተለያዩ ግብዓቶችን እንጠቀማለን። ግን የምንጠቀማቸው እቃዎች ገበያ ላይ ካሉት አንደኛ ደረጃ ማቴሪያሎችን ነው። ዋጋ ለመቀነስ የሚቀንሱ ማቴሪያሎችን ምንም ነገር አንጠቀምም። ምናልባት በዋጋ ልዩነት የሚመጣውን ኮስት ከስተመሩ ላይ አድ እናደርጋለን እንጂ ዋጋ የሚቀንሱ ማቴሪያሎችን አንጠቀምም። አንደኛ በሱ ምክንያት ኳሊቲ ይሆናል። ሁለተኛ ዋናው ነገር ግን ከማቴሪያሉም በላይ የሙያ ስራው አወቃቀሩ። አሁን ለምሳሌ በኳሊቲ ማቴሪያል ተሰርቶ ዲዛይኑ፣ ቅርጹና የእቃው አወቃቀር ስራው ጥሩ ካልመጣ እቃው ኳሊቲ ሊሆን አይችልም። የሙያ ስራውን በደንብ መሰራት አለበት። ማቴሪያልም በደንብ መመረጥ አለበት። ለምሳሌ ይሄኛው ሶፋ ጆይንቱ አይታወቅም። አወቃቀሩ በደንብ የተሰካ ነው። እንደዚህም ስታይ ወጥ እቃ ነው የሚመስለው። ኢምፖርተሮች ላይ በብሎን ይታሰራል በብዛት ለፓኬጅ እንዲመች ኮንቴነር ላይ ለማስ ብዙ ቦታ እንዳይዝ። እኛ ጋር ግን ለፓኬጅ ስለማንቸገር በደንብ እናዋቅረዋለን። ጆይንቱን በደንብ ነው የምንሰራው እና ስራው ኳሊቲ ነው። እስቲ ከሌሎች ፈርኒቸር ቤቶችስ እናንተን ምን ለየት ያደርጋችኋል? እናንተ ጋር ምን ለየት ያለ ነገር ማግኘትስ ይቻላል? እኛን ለየት የሚያደርገን ስራውን ስንጀምር የከስተመር ፍላጎትን እናጠናለን። ከዛ ከስተመር የሚወደውን አዳዲስ ዲዛይኖች፣ በብዛት የኛ ከስተመሮች ያልተለመዱ እቃዎችን ይፈልጋሉ፣ ኳሊቲ ይፈልጋሉ እና ይህንን በማከለ በደንብ እንሰራለን። ራሳችን ዲዛይን አድርገን በራሳችን ዲዛይን ነው የምናመርታቸው። ሙሉ ፕሮሰሱን እስከ ቤት እስከ ማድረስ ድረስ ያለውን ራሳችን ነን የምንለው። አሁን የእኛ ቤት እቃዎች እንዳለ እኛ ያመረትናቸው ናቸው፣ የእኛ ዲዛይኖች ናቸው። ሁለት ወይም ሶስት ዲዛይኖች እኛ የምናስረከባቸው ሰዎች ነበሩ። ከውስጥ ያለ ሰራተኛ ጋር በመመሳጠር የተሰረቁ ሰርቀው እየሰሯቸው ያሉት የተወሰኑ ስራዎች አሉ። ከዛ ውጭ ግን እኛ ጋር ያሉ ስራዎች ሙሉን እኛ ራሳችን የእኛ የራሳችን የፈጠራ ውጤቶች የራሳችን ስራዎች ናቸው። ጥራትና ለየት በማለት ትለያላችሁ በዲዛይን?
ብዙ ጊዜ የኛ ከስተመሮች ጥራትን ይፈልጋሉ እና ያልተለመዱ ቃዎችን ለየት ያሉ ቃዎችን ይፈልጋሉ። ረጅም ጊዜ ተወደው የሚቆዩ ቃዎችን ስለሚፈልጉ እኛም እሱ ላይ በደንብ ትኩረት አድርገን እየሰራን ነው። ብዙ ጊዜ ደንበኞቻችሁ እነማን ናቸው? ብዙ ጊዜ የኛ ደንበኞች የተለየ ፕሮዳክት የሚፈልጉ የተለየ ቃ። አሁን ለምሳሌ ከተማው ላይ የተለያየ ፈርኒቸር ቤት ብትገቢ ተመሳሳይ ቃዎች ይበዛሉ። አብዛኞቹ ቃዎች ሁሉም ቦታ ላይ ያሉ ናቸው እና ከስተመር ለየት ያለ እቃ ይፈልጋል፣ ለየት ያለ ዲዛይን ይፈልጋል እና ፊኒሺንጉ እና ጥንካሬው ጥሩ እንዲመጣለት ይፈልጋል እና የኛ ከስተመሮች ይሄንን የሚፈልጉ ከስተመሮች ናቸው። ሁለተኛ ከውጪ መጣው በውድ ሸጡ የነበሩ ለምሳሌ ሶፋዎች እስከ 1.2 ከ700 ሺህ ብር በላይ የሚሸጡ ሶፋዎችን እኛ ሀገር ውስጥ አምርተናቸው ጥራታቸውንም ጥንካሬያቸውንም ውበታቸውንም በጠበቀ መልኩ አምርተናቸው 100 ምናምን ሺህ እየሸጥናቸው ነው። እስከ 150 ሺህ ባለው ውስጥ እንሸጣቸዋለን። ሌሎችም አሉ ትንሽ አስቸጋሪ ዲዛይኖችና ወጣ ያሉ ስራዎች እስከ 250 ሺህ 300 ሺህ የሚደርሱ ሶፋዎች አሉ። ብዙ ያየዋቸው ደግሞ ኪንግ ሶፋ ምንላቸው ነው እናንተ ጋር? አዎ እኛ በብዛት የኛ ከስተመሮች ወደ ንጉስ የቀረቡ ናቸው፣ ንጉሶች ናቸውና በዚህ ምክንያት ዲዛይን ላይም ጥራት ላይም በደንብ ተጨንቀን ኪንግ ስራዎችን እንሰራለን። ኪንግ ሶፋዎች፣ ኪንግ አልጋዎች፣ የተለያዩ ክላሲክ የሆኑ ስራዎችን በደንብ እንሰራቸዋለን። እናንተ ጋር የሚገኙትን ፈርኒቸሮች ዋጋቸውን ለተመልካች እናሳይ። እሺ፣ ያው እንደነገርኩሽ ለየት ያሉ እዚህ ሀገር ያልተለመዱና አዳዲስ ስራዎችን እንይዛለን። ለምሳሌ ይሄኛው ሶፋ ዲዛይኑም ውበቱም እንደምታየው ነው። አገልግሎቱም ያው ከተለመደው ሁለት ጥቅም አለው። ለወገብ ምቾት ያለው ሶፋ ነው እና እነዚህንም ማምረት ጀምረናል፣ እየሸጥን ያለ ነው። ዋጋው ስንት ነው? ዋጋው 32 ሺህ ብር ነው። መስታወቱን ጨምሮ ነው? መስታወቱንም ይጨምራል። መስታወቱን ይጨምራል። እስቲ ሌሎችን ፈርኒቸሮችን እንደዚህ አሳይ። ሌሎችንም ፈርኒቸሮች ባልደረባዬ ዲያና አለች። ከዲያና ጋር እስቲ አብራችሁ። እሺ፣ ሰላም፣ እንዴት ነሽ? ሰላም፣ እንዴት ነሽ? ራስሽን ለተመልካች አስተዋውቂ። ስሜ ዲያና ይባላል። የጎርጂየስ ፈርኒቸር በሽያጭ ቦታ ላይ የሚገኝ ባለሙያ ነኝ። ዛሬ በቤታችን ውስጥ ያሉትን እቃዎች፣ አሰራራቸውን፣ የተሰሩባቸውን እቃዎች እና እነግርሻለሁ። ከዚህ ጀምር ይቻላል። ይሄ የልጆቹ የምንለው ክፍል ሲሆን ችኛዋ 1 ሜትር በሜትር ከ90 ሳይዝ የሆነች አልጋ ናት። እንደምታዩ ለልጆች በጣም ማራኪ እና ምቹ የሆነ አልጋ ነው። ሙሉ የተዋቀረው አንደኛ ደረጃ በሆኑ ኤምዴፎች ነው። ውስጥ ላይ የምንጠቀመው 40x30 ቶፖላሪ ብረት ነው። ኳሊቲ ያላቸው ችፑዶች ነው የምንጠቀመው። የዚህ ዋጋው 12800 ነው። ሳይዙ ስንት በስንታች? 1 ሜትር በሜትር ከ90። እዚህ ጋር ደግሞ ተደራራቢ አልጋ ይታየኛል። ፒንክ ነች። ያው ለሴቶች እንድትሆን ተብላ የተዘጋጀች አልጋ ናት። 1 ሜትር በ1 ሜትር ነው። ይሄ ሙሉ ነገር የተዋቀረው በአውስትራሊያ እንጨትና አንደኛ ደረጃ በሆነ ኤምዴፍ ነው። እንደምታዩ ስትራክቸሩ ወጥ የሆኑ ናቸው። በፊት ለፊትም በኋላም በጎን በኩል የሚጠቀም ናቸው። የወድጆች ታውቂያለሽ፣ አብዛኛውን ጊዜ እቃ ላይ ብዙ አይነት ደስተኛ ስለሚሆኑ እንቅስቃሴዎች ስለሚኖር ያ እንቅስቃሴ አፌክት እንዳያደርገው ሞር ጠንካራ እንዲሆን ተደርገው ነው የተሰራው። ይሄ የላይኛውም 1 ሜትር ነው። 1 ሜትር በ1 ሜትር ከ90 የታችኛውም 1 ሜትር በ1 ሜትር ከ90 ነው። ማወጣጫው በዚህ በኩል አብሮ ዲዛይን የተደረገ መሰላል ነው። የዚህኛው ዋጋ 33800 ነው። ከስርም መሳቢያ አላቸው። የተለያዩ የልጆችን እቃ ለማስቀመጥ የሚመቹ ጠንካራ የሆኑ መሳቢያዎች አሏቸው። እነዚህ የልጆችን አንዳንድ አይተሞችን ለማስቀመጥ የሚጠቅሙ ናቸው ማለት ነው። ወደዚህ ስንመጣ ደግሞ የህፃናትን አየን፣ ትንሽ ከፍ ያሉ ልጆችን አየን። ከፍ ያሉ ልጆች ጋር ደግሞ ስንመጣ ሜትር ከ20 በሜትር ከ90 የሆነ አልጋ ነው። ይህ አልጋ እንደምታየው በጣም የሚያምርና አሰራሩ ለትልቅ ሰው ራሱ የምትፈልገው አይነት አልጋ ነው። ሳይዙ 1.20 ሜትር በ1.90 ሜትር ነው።
ልክ እንደዚህኛው አልጋው ውስጡ 40 በ30 ብሬል ብረት አለው። ኳሊቲ ያላቸው ቱቦች ናቸው ያሉት። እነዚህ አንደኛ ደረጃ በሆኑ ኤምሬፎች ነው የተሰሩት። ቀባቸው እዚህ ጋር የተጠቀምናቸው ጌጦች ኳሊቲ ያላቸው ናቸው። የዚህኛው ዋጋ ደግሞ 16800 ነው። እዚህ ጋር ደግሞ ለማጥኛም እንደዚሁ ደግሞ አረፍ ብለው በክፍላቸው ውስጥ ለመቀበጥም ያገለግል ይታየኛል። ዋጋው እስቲ ይሄ ስታዲ ቴብል ከልኬቱ ጀምርልሽ ሜትር ከ20 ጎኑ ሜትር ከ20 ነው። ለማጥኛም ደፍተርም መጽሐፍም እንዲሁም ኮምፒውተር ለማስቀመጥ እንዲመች እንደነዚህ አይነት መሳቢያዎች አሉት። ከዚህ ደብዙ ጥልቀቱ 60 ነው፣ ቁመቱ ሜትር ከ70 ነው። ያው ልክ ምነግርሽ ከስተመሮቻችን ቤታቸውን እንትን ብለው እንዲመጡ ነው። ይሄ ከነወንበሩ ዋጋው 15800 ነው። መጽሐፋቸውን የተለያዩ እቃዎቻቸውንም ለማስቀመጥ ይሆናል። አሁን እነዚህ እንትኖች መጽሐፍ፣ የተለያዩ ደፍተሮች፣ ኢቭን ቦርሳዎች ራሱ ለማስቀመጥ የሚመቹ ማቴሪያሎች ናቸው እነዚህ። እያንዳንዱ ዋጋውን ስንታች 15800። እስቲ ደግሞ ከፍ ወዳሉት አልጋዎች እንሂድና እነሱን እናሳይ። እሺ፣ እስቲ እዚህ ጋር የሚታየኝስ አልጋ ዋጋው ስንት ነው? የተሰራበትስ ማቴሪያል? አሁን ወደ አዋቂዎች ገብተናል ማለት ነው። ይሄ አልጋ ያው እኛ እንደነገርንሽ ለንጉሶች የሚሆን ከስተመሮቻችን ንጉሶች ናቸው። ለእነሱ የሚሆን ማቴሪያሎችን ነው ፈርኒቸሮችን ነው የምንሰራው። ሳይዙ 2 ሜትር በ2 ሜትር የሆነ አልጋ ነው። ተመሳሳይ የሆነ ኳሊቲ ያላቸው ብረት እና ችፑር ነው የምንጠቀመው። እዚህ ላይ እየተጠቀምነው ኳሊቲ ያላቸው አንደኛ ደረጃ ኤምዴፎችን ነው። በሲኤንሲ ማሽን ነው ዲዛይኖቻቸው የሚወጡት። ያው ወርክሾፕ ላይ ባሉን ጎበስ እንትኖች ባለሙያዎች ነው እነዚህ ዲዛይናቸው የተዘጋጁት ማለት ነው። ይሄ 2 ኮመዲኖችን እና ድሬሲንግ ከነ መስታወቱ ከነ ጠረጴዛው ከነ ወንበሩ ይጨምራል። የዚህ ዋጋ 75000 ነው። ወደ ቀጣዩ እንሂድና በጣም የሚያምር ነጭ ወለል ያለ ቤትም የሚያፈካ አልጋ ይታየኛል። እስቲ የዚህስ የተሰራበት ማቴሪያል ዋጋውስ? አሁን ላይ የአብዛኛው ከስተመር ፍላጎት ወደ ነጭ እየመጣ ነው። ብዙዎች ከስተመሮቼ ነጭ ፈላጊዎች ናቸው። ይሄ ዋጋው ከሳይዙ ከዚኛው ጋር ተመሳሳይ ነው። ሜትር ከ50 በሜትር ከ90 ነው። ይሄም የተሰራበት ማቴሪያል አንደኛ ደረጃ ኤምዲኤፍ ነው። ተመሳሳይ ኳሊቲ ያላቸው ብረት እና ችፑር ነው የተጠቀም ነው። 2 ኮመዲኖች፣ ይሄም 38000 ነው። ከዚኛው ጋር ዋጋው አንድ አይነት ነው። እስቲ እዚህ ጋር ስለሚታየኛል ጋ ዋጋው ስንት ነው? ወደዚህ ስንመጣ ደግሞ ሳይዙ ሜትር ከ50 በሜትር ከ90 ነው። ይሄ አልጋ ኮመዲኖቹ እላዩ ላይ አሰምብል የተደረጉ ናቸው። ይሄም ዲዛይን የኛው የራሳችን በራሳችን ባለሙያዎች የተሰራ ዲዛይን ነው። ይሄ ዋጋው ይሄም ከነዚህ ጋር ተመሳሳይ ነው፣ 38000 ነው። እስቲ ሌሎች ያላየናቸው አልጋዎች ካሉ ወደ እነሱ ነው። መልካም ይቻላል። እስቲ እዚህ ጋር የሚታየኝስ አልጋ? መልካም። ይሄ አልጋ ያው እንደምታዩ ነጭ ነገር በከስተመር የተወደደ ስለሆነ አብዝተን እየተጠቀምነው ያለው አልጋ ነው። ሳይዙ ሜትር ከ80 በ2 ሜትር ነው። 2 ኮመዲኖችን ይጨምራል። ልክ እንደ ሌሎቹ ማቴሪያሎቻችን ይሄም ኳሊቲ ባላቸው አንደኛ ደረጃ ኤምዴፍ ኳሊቲ ያላቸው ብረት እና ችፑር ነው የተጠቀምነው። የዚህ ዋጋ 2 ኮመዲኖ ድሬሲንግ ጨምሮ ፍራሽን ሳይጨምር 68000 ነው። አሁን ደግሞ ወደ ሶፋ እንሂድ። መልካም ይቻላል። እሺ አሁን ደግሞ ወደ ታች ማሳየሽ የሊቪንግ ሩም እንትኖች ናቸው፣ ማቴሪያሎች ናቸው። ሶፋዎች አሉን፣ የተለያየ ሳይዝ የተለያየ ዲዛይን ያላቸው ሶፋዎች አሉን። እንዲሁም የመመገቢያ ጠረጴዛዎች፣ ኮፊ ቴብል፣ እነሱን እናያለን። አሁን ከየትኛው ሶፋ እንጀምር? ከየትኛውን ጀምር? ከትልልቆቹ እንጀምር ይቻላል። እነዚህ ሶፋዎች የሶስት ሰው መቀመጫ፣ 2 ሰው እና 1 ሰው መቀመጫ ናቸው። እንደየጨርቃቸውም በጣም ኳሊቲ ያላቸው ማቴሪያሎች ናቸው። ከለር ኮምቢኔሽን እንደነገርንሽ ብዙ አይነት ባለሙያዎች ስላሉ እያንዳንዱ ነገር ኢንቴሪየር ላይ የሚሰሩ ባለሙያዎች ስለሆኑ ከለር ኮምቢኔሽን ላይ ተጠንቅቀን ነው የምንሰራቸው። ሞር አትራክቲቭ እንዲሆኑ፣ ሞር ላይክ ክላሲክ እንዲሆኑ ተደርገው ነው የሚሰሩት። እነዚህ የሚሰሩበት ማቴሪያል በአውስትራሊያ እንጨት ነው የምናዋቀራቸው። ኳሊቲ ያላቸው አንደኛ ደረጃ ኤምዴፍ ነው የምንጠቀመው። ሁሉም እንትኖች ላይ መጽዳት እንዲችል ከስተመር ሁልጊዜ ሲያየው የሚደሰትበት አይነት ማቴሪያል ድሮ ማቴሪያሎችን ተጠቅመን ነው የምንሰራቸው። ይሄ የ6 ሰው መቀመጫ ነው። የመሀል ጠረጴዛ ወደዛኛው ሶፋ ስንሄድ አሳይሻለሁ። የመሀል ጠረጴዛ እንዲሁም 2 ኮርነር ጠረጴዛዎች አሉት። እንደ ከስተመር ፍላጎት ኩርሲውን እንደነገርኩሽ ነው፣ መጨመርም አለመጨመርም ይቻላል። ኩርሲውን ሳይጨምር ዋጋው 135000 ነው። ወደ ቀጣዩ እንሂድና እሱን እናሳይ። ይቻላል። ይሄኛው ይመስለኛል በከለርም ይለያል። አዎ በከለርም ይለያል። በከለር ብቻ ሳይሆን ይሄ ምን ለየት ያደርገዋል መሰለሽ? ያኛው ባለ 3 ባለ 2 እና ባለ 1 የ6 ሰው መቀመጫ ነው ብዬሻለሁ።
ይሄ ደግሞ ከዛ ለየት የሚያደርገው 700 መቀመጫ ነው። ባላንዶቹ ሁለት ነው ማለት ነው ያለው። እዛኛው ጋር አንድ አለው። ልክ እንደዛ የማል ጠረጴዛና ሁለት ኮርነር ጠረጴዛዎች አሉት። ይሄም ኳሊቲ ያለው ማቴሪያል ነው። ልክ ያኛውን የሰራንባቸው ማቴሪያሎች ነው እዚህ ላይ የሚተጠቀምነው። ጨርቃቸው ያው ስትነኪው ታውቂያለሽ፣ በጣም ኳሊቲ ያላቸው ጨርቆች ናቸው። ከለር ኮምቢኔሽንም አሁን ላይ ፋሽን ሆኗል። ሲቀጥል ለውበትም በጣም አትራክት ያደርጋል። ከተለያዩ ከለር ኮምቢኔሽኖች ጋር ማንኛውም አይነት ምንጣፍ ብትጠቀሚ፣ መጋረጃ ብትጠቀሚ፣ የግድግዳም ቀለም ቢሆን ከዛ ጋር እንዲሄድ ተደርገው ነው የተዘጋጁት። የዚህኛው ዋጋ ደግሞ 155,000 ነው። ይሄኛው እንግዲህ የሆነ ለቤት ክላሲ ሉክ የሚሰጥ አይነት ሶፋ ይመስላል። እስቲ የተሰራበት ማቴሪያል ዋጋውን እንዲሁም አያይዘሽ ለተመልካች ንገሪው። ስለ ውበቱ ማውራት አይጠበቅብኝ፣ ያው ታየዋለሽ። እውነት ነው። ይሄ የተሰራበት ማቴሪያል አንደኛ ደረጃ ኤምዲኤፍ ነው። ጫማ ላይ ደግሞ ከታች እዚህ አካባቢ ከታች ላይ የአውስትራሊያ እንጨቶችን ተጠቅመናል። እነዚህ ሙሉ ወጥ ሆነው እንዲሰሩ ተደርገው ነው ተጠንቅቀው ነው ባለሙያዎቻችን የሰሩት። በጣም ክላሲክ የሆነ ነው፣ ብዙ ከስተመሮቻችን ይወዱታል። 600 መቀመጫ ነው፣ የመሀል ጠረጴዛን ጨምሮ 78,000 ነው። 78,000? አዎ። እስቲ ይሄኛውን ሶፋ ደግሞ ወደዚህ ሶፋ ስንመጣ ይሄ 700 መቀመጫ ነው። ከለር ኮምቢኔሽኑ እንደምታዩ በጣም ማራኪ ነው። ባለ 3፣ ባለ 2፣ ባለ 2 ሰው መቀመጫ ነው። ጨርቆቹ የተጠቀምናቸው ማቴሪያሎች ሮ ማቴሪያሎች እና የከለር ኮምቢኔሽኑ እንደምታዩ በጣም የሚያምር ስራ ነው። በጣም ነው የሚያሳምረው። የዚህ የመሀል ጠረጴዛን ሳይጨምር 65,000 ዋጋው ነው። ይሄኛው ሶፋ እስካሁን ካየነው ለየት የሚል ይመስለኛል። እስካሁን ድረስ ያሳየዎች ሶፋዎች አብዛኞቹ ዲዛይናቸው የተለየ ነው፣ ከለራቸውም እንደዛው የተለያዩ አይነት ከለሮች ነው ያሳየዎች። ይሄኛው 6 ሰው መቀመጫ ነው። ባለ 3 ሰው፣ 2 ሰው እና 1 ሰው መቀመጫ ነው። የተጠቀምነው ማቴሪያል የተሰራበት ማቴሪያሎች ሮ ማቴሪያሎች እንደ ሌሎቹ ጥራት ያላቸው ማቴሪያሎች ናቸው። ይሄ የመሀል ጠረጴዛን ሳይጨምር 55,000 ነው። ያላየ ነው። ይህንን ኪንግ ሶፋ ነው። ቅድም የተለያዩ ኪንግ ሶፋዎች አሳይተሽኛል። ዋጋው ከእነሱ ጋር ተመሳሳይ ነው ወይስ ይለያል? ዋጋ ልዩነት የለው። የከለር ልዩነት ዋጋ ላይ ምንም አይነት ለውጥ አያመጣም። ይህም 6 ሰው መቀመጫ ነው። የመሀል ጠረጴዛ ነው፣ ኮርነር ጠረጴዛ አለው። ዋጋቸው ተመሳሳይ ነው። ይህም 135,000 ነው። እስቲ ወደ ዳይኒንጎች እንሂድና ደግሞ ዳይኒንጎችን እናሳይ። እዚህ ጋራ ባለ 6 ዳይኒንግ ይታየኛል። እስቲ ከሌሎች በምን ያደርገዋል ዋጋውን እንዲሁ አያይዘሽ? መልካም። እሺ፣ ይሄ ዳይኒንግ ቴብል ሲምፕል ዳይኒንግ ቴብል የምንለው አይነት ጠረጴዛ ነው። ባለ 6 መቀመጫ ነው። የቴብሉ ሳይዝ እንደምታየው መካከለኛ ለ6 ፕሮፖርሽናል ሆኖ የተሰራ ነው። ይሄንን ቴብል ለየት የሚያደርገው ዋናው ነገር ምንድነው መሰለሽ? ዲዛይኑ ብቻ ሳይሆን ይሄ ከአንድ ሙሉ ወጥ ማቴሪያል በሲኤንሲ ማሽን ተቀርጾ የሚወጣ ነው። ሞር እንደዚህ መሆናቸው ጥንካሬ ላይ ውበትም ላይ በጣም ኢፌክት አለው። የእኛ ቤት ያው የራሳችን ዲዛይኖች ስለሆኑ እነዚህኞቹ ወጥ ከሆነ ማቴሪያል የምናወጣቸው ዲዛይኖች ናቸው ማለት ነው። የ6 ሰው መቀመጫ የተለያየ ከለር ከስተመር ቢፈልግ ጨርቅም የእንጨትም ከለር የተለያየ መቀየር ይቻላል። ጠረጴዛ ላይ የምንጠቀመው ጠረጴዛ ተቀልሽ ለብዙ ነገር ተጋላጭ ነው። ትኩስ ነገር፣ ውሃ ምናምን ተጋላጭ ነው። ያንን ሬዚስት እንዲያደርግ ያ አፌክት እንዳያደርገው ጥንቃቄ ተደርጎበት ነው ይህንን ቀለም ቅብ የምንጠቀመው ማለት ነው። የዚህ ዋጋ 45,000 ነው። እዛ ጋር ደግሞ ያልተለመደ አይነት ዳይኒንግ ይታየኛል። ብዙ ጊዜ እንደዚህ አይነት ዳይኒንግ አልተለመደም፣ ወጣ ያለ አይነት ዳይኒንግ ነው። እስኪ የተሰራበትን ማቴሪያል እና ዋጋውን አያይዘሽ ንገሪ። እነዚህ ዳይኒንጎች በብዛት ከኪንግ ሶፋዎች ጋር የሚሄዱ ዳይኒንጎች ናቸው። ኪንግ ዳይኒንግ እንላቸዋለን። በወንበርም ቁጥር፣ በጠረጴዛም ሳይዝ እንዲሁም በሚሰራባቸው ማቴሪያል የተለያየ አይነት ፕራይስ አላቸው። እነዚህ ኪንግ ዳይኒንጎች እንደምታዩ በጣም ጥራት ያላቸው ጨርቆችን ተጠቅመን የሰራ ናቸው። ማቴሪያሎቹም ልክ ሶፋ ላይ የተጠቀምናቸው ጥራት ያላቸው ሮ ማቴሪያሎች ናቸው። ለዚህ ቶፕ የተጠቀምነው የበለጠ ሙቀትን፣ ትኩስ ነገርን፣ ውሃን እንትን እንዲል አፌክት እንዳያደርገው ተዘጋጅቶ የሚሰራ ዩቪ የሚባል ማቴሪያል ላይ ነው ቶፕ የተጠቀምነው። የዚህ ዋጋ ባለ 6ቱ 60,000 ነው። እዛ ጋም ደግሞ እንደዚሁ ኪንግ ዳይኒንግ የሚመስል ካየናቸው ኪንግ ሶፋዎች ጋር ማች የሚያደርግ አይነት አይቻለው። ይሄኛው ይመስለኛል ባለ 8 ነው። ባለ 8 ነው። እስቲ ዋጋውን አይነቱን አያይዘሽ ንገሪ። ይሄኛው ዳይኒንግ ባለ 8 ዳይኒንግ በጣም ማራኪ ውበት ያለው ባለ 8 ዳይኒንግ ነው። ይሄ ቶፕ ላይ ቅድም እዛ ጋር ዩቪ አይተን ነበረ። ይሄኛው ደግሞ ባለ 8 ሆኖ ያለ ዩቪ የተዘጋጀ ነው። እንደምታዩ ሳይዛቸው ከዛ ጋር ተመሳሳይ ነው።
የጨርቁም አይነት ብዙ አይነት ከለሮች ጋር አብሮ መሄድ የሚችል አይነት ከለር ነው ያለው። ይሄም ጠረጴዛ ላይ ተጠንቅቀን የሰራ ነው፣ ምንም ነገር አፌክት እንዳያደርገው ተደርጎ። የዚህኛው ዋጋ ደግሞ 68,000 ነው። እዛ ጋር ደግሞ በከለር የሚለይ ቶፑ ግን የቴብሉ አይ ቲንክ ይለያል። የሱስ ዋጋ ባለ 8,000 ነው። አያይዘሽ ንገሪ። መልካም። ይሄኛው ደግሞ እንደምታዩ በጣም ማራኪ የሆነ ከለር ያለው ነው። ቶፑ ልክ እንደ ባለ 6 ቅድም እንዳየ ነው፣ ዩቪ ነው የተጠቀም ነው እዚህ ቶፕ ላይ። ሳይዛቸው የነዚህ ከዛኛው ከፍ ያለው ናቸው። ሞር አንዳንድ ከስተመር አነስ ያለ ነገር ይወዳል፣ አንዳንድ ከስተመር ደግሞ ከፍ ያሉ ማቴሪያል በጣም አዎ፣ እንደዛ የሚወዱ ከስተመሮች አሉ። ይሄኛው ደግሞ ዋጋው 78,000 ነው። ያው ውበቱን ላንቺ እንግዲህ እንትን አይደለሽም፣ 8 ወንበር ያለው እውነት ነው። አዎ 8 ወንበር ያለው ኪንግ ዳይኒንግ። ይሄኛው 78,000 ነው ዋጋው። እዚህ ጋር የምታየኝ ሶፋ ቅድም ያየነው አይነት ነው። ምንድን ነው የሚለየው? ያው ለመጀመሪያ ክል ከለር ይለየዋል። ከለሩ እና ተመሳሳይ አይነት የሰው ቁጥር ማስቀመጫ ነው። ይሄም ያም 7 ሰው መቀመጫ ነው ብዬሻለሁ። ይሄም 7 ሰው መቀመጫ ነው። የዚህ ለየት የሚያደርገው እና ሞር ውበት እንዲኖረው ያደረገው እግር ላይ የተጠቀምነው ማቴሪያል ነው። እንደምታዩ እግር ላይ የተጠቀምናቸው ቁመቱ አጠር ብሎ ወጥ የሆኑ ኳሊቲ ያላቸው አንደኛ ደረጃ የሚለኮች ነው የተጠቀምነው። ውበት አለው። በተፈለገው አይነት ቅድም ያሳየሁሽ ጠረጴዛ አለች፣ ከእሷ ጋርም አድርገው የሚፈልጉ ከሆነ ካልሆነ ደግሞ ከሌላ ጠረጴዛ ጋርም ተደርጎ አብሮ መሸጥ የሚችል ነው። የዚህኛው ዋጋው 62,000 ነው። እንግዲህ የሚቀረን ይመስለኛል የባህል ወንበሮች ናቸው። እነሱን እኔ እሺ፣ የባህል ወንበሮቻችንን ደግሞ ላሳይሽ። ለተለያየ ሬስቶራንት እንደዚሁም ደግሞ ለተለያየ ቤታቸውንም በባህላዊ ነገር ለማስጌጥ ለሚፈልጉ ሰዎች የሚሆኑ ወንበሮች አሉ ብለሽኛል። እስቲ እነሱን እኔ እዚህ ጋር የምታያቸው ለሬስቶራንት፣ ለካፌ እንዲሁም የተለያዩ የባህል ቤቶች ቅድም እንዳልሽ ደግሞ ቤቶቻቸውን በባህል እቃዎች ማሳመር የሚፈልጉ ከስተመሮች አሉ። እነዚህ ወንበሮች ያው የተወሰነ ነው እጃችን ላይ እንዳጋጣሚ የቀረው። እነዚህ ወንበሮች እንደምታያቸው የባህል ወንበሮች ናቸው። በጣም ውበት ያላቸው ጥራት ያላቸው ናቸው። የተለያየ ባህሎቻችንን ፈርኒቸሮቻችን ላይ ለማሳየት እየሞከረን ያለበት አንዱ ስራ ነው። ይሄ ኳሊቲ ያለው ነው። ወጥ የሆነ ማቴሪያል ነው የተጠቀምነው። ዲዩረብል ናቸው ማለት ጥንካሬያቸው ስንሰራቸው የበለጠ ጥንካሬ እንዲኖረው ለሬስቶራንት ለካፌ ስትጠቀሚ በደንብ ጥንካሬ እንዲኖረው ተደርገው የተሰሩ ናቸው። በአንድ በፒስ ነው የሚሸጡት። ብዛት ሲያዝ ከስተመር ከብዛት ዋጋ አዎ እንሰራላቸዋለን። የዚህ ዋጋ 5,000 ብር ነው። አንዱ ዋጋ ማለት ነው። እዚህ ጋር ደግሞ ለካፌ እንዲሁም ደግሞ ለተለያየ አገልግሎት የሚሆኑ ቀለል ያሉ ወንበሮች ይታዩኛል። እስኪ የእነዚህን ዋጋ ንገሪኝ። እነዚህ ያው ገልጸሻቸዋል፣ ምቾት ያላቸው ለካፌ፣ ለሬስቶራንት እንዲሁም ለተለያየ ቦታዎች ላይ ቤት ላይ የሚብን በረንዳ ላይ ለመጠቀም የሚሆኑ ማቴሪያሎች ናቸው፣ ወንበሮች ናቸው። እነዚህ ዋጋቸው በአንዱ በፒስ 5,800 ነው። ብዛት ለሚያዘን ከአንድ በላይ ለሚያዘን ከስተመር ደግሞ ዋጋ አስተያየት እናደርጋለን፣ ዲስካውንት እናደርጋለን ኦፍኮርስ። እዚህ ጋራ አንድ ብቻ ሆኖ ኪንግ ሶፋ ይታየኛል። የራሱም ደግሞ ኮርነር ቴብል አለው። እስኪ የዚህ ዋጋው ስንት ነው? ለብቻው ነው ወይ የሚሸጠው? ይሄኛው ዲዛይን ደግሞ እኛ አምራች ስለሆንን እንዲሁም የተለያዩ ባለሙያዎች ስላሉ ከስተመር የሚፈልገው ሳይዝ፣ ዲዛይን፣ ከለር እንዲሁም እንትን አይነት የእቃ አይነት ካለ በዛ መሰረት እንሰራለን። ይሄ ከስተመር አንድ ከስተመራችን በዚህ ዲዛይን መሰረት እንድንሰራላት ጠይቃን የሰራ ነው ዲዛይን፣ ኦርደር ተደርጎ የተሰራ ዲዛይን ነው። ከዛ እኛ ያንን ከሰራ በኋላ እንደ ሳምፕል አንድ ሰርተን ከስተመሮቻችን ብዙ ፍላጎት ካላቸው ደግሞ ልናመርተው ሳምፕል ተሰርቶ የተቀመጠ ነው ማለት ነው። ስንት ነው አንዱ ብቻ? ይሄ አሁን ለጊዜው ዋጋ አልወጣለትም፣ ምክንያቱም ያው እንደምታየው ዲዛይኑ በጣም እንትን ያለ ስለሆነ አው ባለ 2 መቀመጫ ብቻ ነው ለጊዜው ተሰርቶ የተቀመጠው። ልክ እንደ ኪንግ ሶፋዎቹ ሰው መቀመጫም 7 ሰው መቀመጫም ከስተመር የሚፈልግ ከሆነ ሴት አድርገን ማዘዝ ይቻላል። ሶ እንደ ሳምፕል ነው ሰርተን ያስቀመጥነው ይሄንን ማለት ነው። ከሞላ ጎደል እንግዲህ ሁሉንም ባይሆን የተወሰኑትን ያሉትን ፈርኒቸሮች ለማየት ሞክረናል። በዚህኛው ሾሩም ያሉትን እስቲ ደግሞ አድራሻችሁን ለተመልካቾች አስቀምጭ። እሺ፣ አድራሻችን ገርጂ መብራት ኃይል ወይም ገርጂ ብራንች ዩኒቲ ዩኒቨርሲቲ ወደ መብራት ኃይል መሄጃ ጫፍ ላይ የሚገኘው ህንፃ ነው። አለም ገብሩ ህንፃ ይባላል። ግራውንድ ፍሎር ላይ እንገኛለን። ሌላ 4 ብራንቾች አሉን። ከዚህ ጋር 5ኛ ብራንች ማለት ነው። 4ቱ ብራንቾቻችን አንደኛው ሰሚት 72 ይገኛል። ሌላኛው አያት ሪፍት ቫሊ ህንፃ ስር፣ 3ኛው 24 ይገኛል። አንዱ ደግሞ ላምበረት
ይገኛል አድራሻችን። እነዚህ ብራንቾች ይመጡ ማግኘት ይችላሉ እናንተ። እኛም እናንተ መጥተው እንዲጎበኙ የመረጣችሁን ፈርኒቸሮች እንዲወስዱ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ። እኛም በጣም እናመሰግናለን ስለመጣችሁ። መልካም ቀን።